ለካ ሰውነቱ አልቆ ክስ ምላ የለም እንዴ? አልቻልኩም ጀሪ። ከዛሬ ነገ ይሻለኛል ብልም እየባሰ ሄደ። ምን ሆንክብኝ? ምን ነው ያቺ እንኳን አንዴ ብር ጥዬ መለሰችልኝ ያልኩሽ ልጅ? ያቺ የተባረከች ልጅ ምን ሆነች? በጣም ታማለች። አፈርልላ። ውይ! ቅድም ከማ ጋር የት ነበር? እያንዳንዱን እንቅስቃሴ እኮ ለአንተ ማሳወቅ ያለብኝ አይመስለኝም። እዚህ ቤት እስከ ኖርሽ ድረስ ግድ ነው። እኔ የሚገርመኝ ከምን አይነት ጥሩ ቤተሰብ ነው የተፈጠርከው። እንዴት ነሽ? እየተሻለሽ? እኔና ጄሪ ይኸውልሽ ከዛሬ ነገ እንመጣለን እንጠይቅሻለን እያለን ምንም ሊሞላለን አልቻለም። ሰብ በቃ ዛሬ ነገ ስንል ብስማም ጊዜው እንዴት እንደሚወጥ ራሱ እኔ ራሴ አላውቀውም። ሰኞ ብሎ እሑድ ነው፣ እሑድ ብሎ ሮብ ነው። እኔ ብስማም ግን ጊዜ የሚባለው ነገር እንደ ቁምጣ ታውቂያለሽ አጠረኝ። እንደው አድራሽ እንዳትቀየኝ ሰብ። ምንም ችግር የለም ይገባኛል። ስራ እንዴት ነው? ጥሩ ነው እግዚአብሔር ይመስገን። አንቺስ እንዴት ነሽ? አሁን ለውጣለሽ? ደህና ነኝ። ዘንድሮ በሽታ ብርድ ጉንፋን መስሎ እንደዚህ ባንዴ ሰው የሚጥል ነገር አትያዥ። ብቻ ከትያሽ ብዙ ነው መዘዙ። እኔ ራሴ ቀላል ነው የሆነ ብርድ ነገር ነው እያልኩ ነው ለዚህ በቃት። ብቻ ተመስገን ነው። ተመስገን ነው የሚሻለውን ነገር ሰብ። ግን እንደሆነ የምልሽ ድርጅቱ ነው ያሳከመሽ ወይስ ቸሪ? በተወሰነ ፐርሰንት ድርጅቱ ነው፣ አብዛኛውን ቸሪ ነው። ሰራተኛውን አስተባብሮ ለዚያ በቃ። በዛ ላይ ደግሞ የሚገርምሽ እናቱ በአካል እንኳን ሳየው በየቀኑ ምሳክሽ እናድርገው እያላኩልኝ እግዚአብሔር በታች በእነሱ ብርታት ለዚህ በቃ። እናቱ ምስኪን ሲገርም በጣም አይገርምም? ግን በጣም እኮ ነው የሚገርመው። ለነገሩ ቸርነትስ እንኳን የታመማይቶ ሰው ዝም ካለ ራሱ ጨንቀዋል። እኔ እሱ ነገር በጣም ነው ግርም የሚለኝ። ደግሞ የእናቱ እንጂ የእናቱ ልጅ አይደል? እንዴት አይደል? በባዶ ቤት ዝም ብዬ አስቀምጥኳቸው አይደል? ሻይ ላፍላለ ወይ? አያስፈልግም። እግዚአብሔር ለምን ሻይ እንደ ይህ ሻይ ምናምን ነው? ሙዝ አለ እንበላለን። ትቀዳላችሁ? ጄሪ ምንድን ነው ትቀዳለሽ? እንዲ እናቴ ገንዘብ እኮ ነው ወጣበት። ይህን ሁሉ በልተን እንጨርሰው ይመስልሻል? እውነቱ አልኮ ነው። በጣም ብዙ እኮ ነው ያመጣችሁት። ግን ይህ ስሞትልሽ አሁን ነው በልቼ መጣ ሰብ። ያንቺ ቢያንቺ ሙሽ ይለ ታውታ ቀረባችሁ። ሳሚዬ ወይ ምን ያህል እንደማፈቅር ታውቃለህ? በደንብ ነዋ። ምን ያህል? ለምሳሌ እንደ አይጥና እንደ ድመት፣ ጥንቸልና አንበሳ፣ ጅብና አህያ። እውነቴን እኮ ነው። አሁን እኮ እርቀ ሰላም አውርደው በጋብቻ ተሳስረው ሰላማዊ ኑሮ እየኖሩ ሌላ ሌላ ደግሞ ጉድ እኮ ነው በየሀገሩ የሚሰማው። ጉድ እንደው ጉድ ነው። ምንድን ነው ጉድ? ኧረ ጉድ ነው። ይኸውልሽ በአሜሪካ ቴክሳስ ግዛት ውስጥ እንደው ጉድ ነው ዘንድሮ የሚሰማው። ወይኔ አንተ ግን ለምን ትግረኛ? ይኸውልሽ ጎርፍ የቀላቀለ ከባድ ዝናብ ጣለ። ለዚህ ያለን ድካሙ ለምን እንዲፈንድሽ አስቶኝ ማየት ሳሚ ወይ አንተን ከተዋወቅኩበት ጊዜ ጀምሮ በጣም ደስተኛ ነኝ። እኔ ራሱ ከአንቺ በላይ ደስተኛ ነኝ። በጣም እንደማፈቅር ታውቃለህ። እሺ፣ በጣም ውድድድድድድድ እንደማደርግ ታውቃለህ። እውነት ነው። ስለዚህ የሆነ ነገር ጠይቅ ካለው አሁን እንደማትለኝ ይቅጠኛል። የሚችለውን ብቻ ሳይሆን የማልችለውንም ጠይቅ። ከዚህ በፊት ቤተሰቦቼ ላስተዋውቅ ብዬ ዛሬ ነገ እያልክ ዛሬ ነገ ነገ ከነግ ምናምን እያልክ እስከዛ ድረስ ሄደህ አልተዋወቅቸው። አሁን ግን እኔ ያንተን ቤተሰብ መታወቅ እፈልጋለሁ። በቃ ይዘኝ እንድትሄድ እፈልጋለሁ። ምን መሰለሽ፣ አባቴ በህይወት የለም። ኧረ ሳሚ በቃ ምንም ችግር የለውም። ማዘር ነው እጅ ተዋወቃቸዋል። ማዘር እሺ፣ ጎረምሳው ጥልሽ ትጂዬ
እሞደ ወንድሜ ሳሚ ማለት እሱ። ኦኬ ሳሚ ታደስ ለናና ደግና እንደኝ ማለት ልጅም አለች ወደስ ሰርኛ ደባው ይኸውልሽ የተከበረችው እናቴ ወይዘሮ ብርቄ ማለት እሷ ናት። እናቴ በህይወት የለችም። ውሸታ! የሆነ ቀን አይደለ ወጥተህ እናቴ ደወለች ምናምን ብለህ ስልክ ስታዋራት አልሰማሁህም? ይኸውልሽ በቃ አቤት ላትኖር ትችላለህ። ወንድሜ ግን ላስተዋውቅ ይችላሉ። አደውልለት። እኔ እናትህን ነው የምታውቅ የምፈልገው። ሄጄ ማግኘት እፈልጋለሁ። በቃ እንድትወስደኝ እፈልጋለሁ። አባት ወዴት ኑት? ልሸኞት ወደ ስታይ ነች የኔ ልጅ። እስቲ አሸክመኝ አሸክመኝ። እሺ ነጋሽ ብርሃኑ ለቅሶ ደረስ ስመለስ እገባለሁ ብዬ ዘነጋሁት። ቀብርም ሳትሄድ ዛሬ አረቀልናል። እውነትሽን ነው፣ ብርሃኑ ጥሩ ወዳጄ ነበር። በዛው ከስራ ስትመለስ ወራት ልኖራል። ፀሐይ ከራ ናታናቴን እያለችው አንድ የተባረከ ልጅ ወደዛ ከሆኑ ብሎ በመኪና እየሸኝ ከእሱ ጋር ስጨዋወት ለቅሶ ቤቱን ዘነጋሁት። እንዴት የተባረከ ልጅ መሰለሽ! የዚሁ ሰፈር ልጅ ይሆን? አዎ ሰፈሬ በዚህ ገባ ብሎ ነው ብሎኛል። የማን ልጅ ነው የነበረ ያለኝ? ወርቄ ድንቄ ብርቄ ነው አቡ? አዎ ብርቄ ልጅ ነኝ ብሎኛል። ታውቀዋለሽ እንዴ? አይ ምናልባት ምን መሰለህ፣ ላመጣት አስብና በቃ ባንተ ላይ የደረሰው በእኔም ላይ የሚደርስ እየመሰለኝ ይፈራል። የተገበረችው እናቴ ወይዘሮ እኔም ለአሁኗ ፍቅረኛ የቤተሰቦቼን ላስተዋውቅ አስብና ዳግመኛ ልቤ ሰበር ይሆን እየሰጋል። ቤተሰቦቼን አሳግልኝ ብዬ አስባለሁ። ግስተ አየሽ፣ እኔም እናንተ አንድ ነገር ማድረግ እንዳለብን ይሰማኛል። አየስ ከደው ሕክምና በቂ የሆነ ግንዛቤ እንዲኖራቸው ማድረግ ያለብን እንደሆነ ይሰማኛል። አየ ስለ ስካደዌ በቂ የሆነ ኢንፎርሜሽን ካላቸው ንቃተ ሕሊናቸው ይዳብራል፣ ደግሞ ይሳካል። እናደርገዋለን። እንዴት ነሽ የኔ ቆንጆ? አንተ ሳሪ ግን ስልክ በነጣ ቃል ልጅ አንቺ ምን ባክሽ፣ አንድ ጓደኛዬ ፊልም እየሰራ አው ከኢንተርኔት ላይ ስለ ስጋ ደዌ አመጣጥና በቃ ስለ ስጋ ደዌ የሚተላለፍባቸው በቃ እንደዚህ ጠቅላላ ነገሮችን ማወቅ ፈልጎ ነበር። አዎ እሱ ደግሞ እንደ አጋጣሚ ሌሎች ስራዎችን እየሰራ ቢዚ ሆነ። አረባክ እና አንቺ ያው ቀንደኛ የኢንተርኔት ተጠቃሚ አይደልሽ? አዎ አንዳንድ ነገሮችን ከዛ ከኢንተርኔት ላይ ዳውንሎድ እንድታረጊለት ፈልጌ ነበር። ችግር የለውም እተባበረዋለሁ። በእውነት ምን ክፍያውን ከቻለ እተባበረዋለሁ። ምን ችግር አለ?
ምን ችግር አለ ለክፍያው እንዴ? በካሽ ሁንልሽ በቼክ አጁላ ዳርዳርታው እኛ ጋር ተማረሽን ምን ከፍለው ብር የለንም ምናምን ምናምን ለማለት አንፈልግ እ አንቺም እኮ እግረ መንገድሽን ስለስጋ ደው ያንዳንድ ነገሮችን ታውቂያለሽ አይደል? በቃ ጠቅላላው ቀጥ ይሆንሻል። ከተፈራለሁም ትክራል። እሺ እሺ እደውልልሻለሁ። እርግጠኛ ነህ እዚህ ግቢ ስጋባ አይተሃታል? ግድ የለም ትንሽ ታገስ። አይ ተታረጋግጥ የለ እንዴ? እስቲ ምን አባቷ አላደርጋት አስቸገረችኝ እኮ በእናትህ። ያው ለነገሩ እኮ እድሜዋም ሆነ ፋይሬጅ የሚባለው ነገር ነው። እድሜኛ አልፈንበት የለ እንዴ? በእውነት ትልቅ ሰው ነሽ። አከብርሽ በጣም ወድሻለሁ። እኔም በጣም ወዳለኝ ጌታ። ስማ እኔ ያፈቀርኩት አንተን ነው እንጂ ማንነት ግን አይደለም። በእውነት ሳሚ ይህ ማለት ምንም ሁን ማንም ይሄ በጣም ነገር ነው። በጣም ቢግ ዲል አይደለም። ስለዚህ በቃ እኔ ብቻ ነገር ደግሞ ስለ ስጋ ደዌ በቂ ግንዛቤ ስላለኝ አትስቃሽ። ድድ ነው ማለት ጉረኛ አዋረደች መና። አሁን ማማና አባባ ይሄን ጉዳይ ኖሮ አይቋቋሙት ታቃለ። እኔም ይሄን ነው ታይቻር እንዴ አይተ እንድታረጋግጥ የጠራው ይሁን ልጆኝ። አሁን መጥጠብን ተሆነ ማንንም ሳይሰማ ከዚህ ጉዳይ ወጣ። ደሞ እርግጠኛ ነኝ እናቱን አላስተዋውቃትም እንጂ ብታያቸው ኖሮማ አይኗ የዚህ ጉድ ውስጥ አትገባም ነበር። እንዴ ምን ብለን አደረጉት እኮ ደረጋ አንተ ሰማይ በእናትህ Oh, God, I'm not.